እግዚአብሔር አምላክ የተባረከ ይሁን። ጌታ ይሄን ጊዜ ስለሰጠን ጌታ ለዘላለም ይባረክ። ደግሞ አለ ጌታ ቆመን የእግዚአብሔር ቃል በአዲስ ኪዳን መጽሐፍ የሉቃስ ወንጌል ምዕራፍ 7 ላይ ሰሞኑ ልብ ውስጥ ያለው ቃል ሉቃስ ወንጌል ምዕራፍ 7 ቁጥር 11 ላይ በግራችን ቆመን እናነባለን። ጌታ ይመስገን። ሉቃስ ወንጌል ምዕራፍ 7 11 በጌታ በኢየሱስ ስም አነባዋለሁ። በነጋውም ናይን ወደምትባል ወደ አንዲት ከተማ ሄደ። ደቀ መዛሙርቱም ብዙ ሕዝብም ከርሱ ጋር አብረው ሄዱ። ወደ ከተማይቱ በር በቀረበ ጊዜ እነሆ የሞተ ሰው ተሸክመው አመጡ። እርሱም ለእናቱ አንድ ልጅ ነበረ፣ እርሷም መበለት ነበረች። ብዙም የከተማው ሕዝብ ከእርሷ ጋር አብረው ነበሩ። ጌታም ባያት ጊዜ አዘነላትና አታልቅሺ አላት። ቀርቦም ቃኔዛውን ነካ፣ የተሸከሙት ቁም አለው። አንተ ጎበዝ እልሃለሁ ተነሳ። የሞተውም ቀና ብሎ ተቀመጠ፣ ሊናገርም ጀመረ። ለእናቱም ሰጣት። ሁሉንም ፍርሃት ያዛቸውና ታላቅ ነቢይ በእኛ መካከል ተነስቷልና ደግሞ እግዚአብሔር ሕዝቡን ጎብኝቷል እያሉ እግዚአብሔርን አመሰገኑ። ይህም ዝና ስለ እርሱ በይሁዳ ሁሉ በዙሪያዋም ባለች አገር ሁሉ ወጣ ይላል። በዚህ መጽሐፍ ውስጥ ጌታ ኢየሱስ ክርስቶስ በጣም ማት ሰዎች ተከትለውታል። የተከተሉበት ምክንያት አንድ የሮም ወታደር ሰው ሎሌው የነበረ ወይም ደግሞ ከእሱ ጋር የነበረ ሰው ታሞ በዚህ በሉቃስ ወንጌል ምዕራፍ 7 ላይ ታሞ ነበርና ታሞ እባክህ ልጄን እንደ ጌታ ኢየሱስ ክርስቶስ ይሄ የዚህ ልጅ እንዲያድን የዚህ ወታደር የሮም ወታደሩ ሰው ሊያድነው እንደፈለገ ይናገርና ደቀ መዛሙርቶች መጥተው እኛ ቤተ መቅደስ እንሰራ እኛን አግዞናል ረድቶናልና እባክህ አግዘው ብለው ነገሩት እና በነገሩት ሰዓት ያን ሰዓት ላይ እሺ ብሎ ጌታ ክርስቶስ መሄድ ፈለገ። ለመሄድ ሲያስብ ይሄ መቶ አለቃው መጣና እባክህን አንተ እኔ ቤት ልትገባ አይገባም፣ በእኔ ጣራ ልትገባ አይገባህም፣ ቃል ብቻ ተናገር ልጄ ምን ይሆናል ይፈወሳል፣ ይሄ ሰው ይፈወሳል። እኔ ማዛቸው ብዙ ሰዎች ብዙ ተዋርዶች አሉ፣ ነገር ግን አንተ ቃል ስትናገር ታሪክ ይቀየራል፣ ያንተ ቃል የተከበረ ነው፣ ስለዚህ ይፈወሳል ብሎ ቃል ተናገራለው። ቃል ተናገረ እና እንደዚህ አይነት ሰው በእስራኤል ታሪክ ውስጥ አይቼ አላውቅም አለ ጌታ ክርስቶስ። ይህ ሰው እውነት ነው፣ ጌታም እንደተናገረ ተፈወሰ። ከዚህ የተነሳ ማአት ሰዎች ኢየሱስን ተከተሉት። የሚያስከትል ጸጋ የሚያስከትል ደግሞ የእግዚአብሔር ምሕረት ቸርነት ከጌታ ጋር ነበረ። ስለዚህ ማአት ሰው ተከትሎት እየሄደ ያለ አገልግሎ ወጥቶ ናይን ወደምትባል ከተማ ገባ ይላል እና ናይን የምትባለው ከተማ በቅጥር የተቀጠረ ነው። ይሄን እንግዲህ ፓስተር ግርማ ነው የሚያውቁት። ይሄ የሐረር ግንብ ስለሆነ አገሮች በቅጥር የተቀጠሩ ናቸው። እኛ አዲስ አበባ ሰው አቅም እኔም አላቅም ቅጥር የምናውቀው ምናልባት በመጽሐፍ ቅዱስና አንዳንድ አገሮች ላይ ነው ቅጥር ያለው። ስለዚህ ይሄ የተቀጠረው ቅጥር ተቀጥሮ ያለ ኢየሱስ ወደዛ ከተማ ሲገባ ከተማይቷ በር ላይ የገጠመው የሞተ ሰው ነው ያገኙት። ያ የሞተ ሰው ደግሞ በቃሬዛ ተይዟል፣ ተይዞ ይኬዳል። እንግዲህ እንዳሁኑ ዘመን መኪና ትራንስፖርት የለም። በዛን ሰዓት ላይ እየሄደ ያለ ጌታ ክርስቶስ ሲደርስ ይሄ የገጠመው ነገር ግን መጽሐፍ ቅዱስ ይሄ የገጠመው ሰው የሞተው ሰው ስለ እናትየው ሲናገር ልጅ ስለሞተባት ሴት ሲናገር መበለት ነበረች ይላል እና ባሏ የሞተባት ሴት ነች እና ባሏ በቅርብ ይሙት ሩቅ ይሙት አይታወቅም። ነገር ግን ባል ማጣት በጣም ከባድ ነው። የዚህ ሴት ሐዘኗ ጥልቅና ከባድ ነው፣ ኃይለኛ ነው። እና እንደ አንድ ልብሌን ደግሞ አርጋ የምታስበው በእስራኤል ወንድ ልጅ ደግሞ የሚዋጅ ነው፣ የሚበዥ ነው፣ ታላቅ ነው፣ ብዙ ነገር ነው። እና እንደ ብሌን የምታየውስ ልጅ ደግሞ ሞተ ይላል። ባሏ ሞተ፣ ልጇ ሞተ። ስለዚህ ምናልባት እንደኛ ሀገር ኮንቴክስት ከሆነ እቺ ገፊ ልትባል ትችላለች። ባሏ ስለሞተ እንደገና ደግሞ ልጇ ሲሞት ከባድ ነው፣ የሰውም አንደበት። ሌላው በህይወቷ ውስጥ ያለው ሀዘን ከባድ ነው። ውስጧ በከባድ ሀዘን የተሰበረ ውስጧ የተጎዳ ሴት ነች እና ሲያላቅሱ ሲያለቅሱ እንደ መጽሐፍ ቅዱስ ስታየው ደግሞ ጣሌታ ስትሞት እዚህ ይላችኋል፣ ልብስ ተይዞ በጣም ይጮሃል። አይሁድ በጣም ለቅሶ ጠንከር ያደርጋሉ። እንደ ሌላው ሀገር ሳይሆኑ ትንሽ ጠንከር ያደርጋሉ። ከባድ ነው። ስለዚህ ደረት እየደቁ ለቅሶ ደምቋል፣ እየተለቀሰ ያለቅሳሉ። የእሷም ለቅሶ አለ። የእሷ ለቅሶ ግን ከፍተኛ ነው። ምክንያቱም ለቅሶ እንደምታውቁት ሰው ሶስት ቀን ከእናንተ ጋር ይቆያል። ሶስት ቀኑ ካለቀ በኋላ ከእናንተ ጋር አይቀጥልም፣ ባዶ ይሆናል ቤታችሁ ማለት ነው። ስለዚህ ቤቷ የሚገጥማት ሀዘን ከባድ ነው። ህብረተሰቡ የሚላት አለ፣ ውስጧ ተጎድቷል፣ ተሰብሯል። በታላቅ ሀዘን ውስጥ ነው ያለችው እና ብዙ ወሬ ሳይወራባት አይቀርም፣ ሊነገርባት ይችላል። እንግዲህ ባሏ ሞቷል፣ ልጇ ሞቷል፣ ምን አይነት ሴት ነች ተብሎ ይነገራል። ውስጧም መንፈሷም አይምሯም የተጎዳ በጣም የተሰበረች ውስጧ ያዘነች ሴት
حزب ሁሉ ከርሶ ጋር ሆኖ ወደ ለቅሶ ይሄዳል ወደ ቀብር ይሄዳል ናማአት ሰው ከርሶ ጋር አለ ያለቅሳል ይለቃቀሳሉ የተነሳ አንዱ አንዱ የተለያየ ወሬዎች ተነስተው የተለቀሰ ያለ መጽሐፍ ቅዱስ እቺን ሴት ኢየሱስ አያት ይላል ክብር ለርሱ ይሁን ዛሬ መልእክቴ ጌታ ያየው ሰው በሚል ነው እና ጌታ ያያል ባጠቃ ጌታ ያያል ብሉት ናልባት ጥሩ ኑሮ ጥሩ ቤት ጥሩ ነገር ያልፋል የጌታ አይን ይሄኛ ውጫዊ ምናምን ሳይሆን ጌታ ውስጥ የመረዳት ምክንያቱም እሷ ለየት ያለ ልብስ የለበሰች አይመስለኝም ሁሉም እንደሚያለቅሰው ነው የምታለቅሰው ግን የዚህ ሴት ለቅሶ የዚህ ሴት ሀዘን ለየት ይላል እና የምታስበው ከዚህ በኋላ ልጄ ተቀብሯል ቤቴ ጨልማል ይወድቃል እና ከባድ ነው ውስጧ እና ለቅሶ ነው ብዙ አቃለው ብዙ የሀብታሞች ለቅሶ አቃለው አንዳንድ ለቅሶ ያስቃል እንኳን ለቅሶ ልትሉት በጣም ያስቃል ምክንያቱም በማርቼዲስ በቢኤምደብሊው ታጅቦ ሄጄ ለቅሶ ድርሻ አቃለው ከዛ ደግሞ በጣም ትልልቅ ከብት ስጋ ምናምን ሲባል እኔ ለቅሶ ነው ቢራ ሲጠጡ አይቻቃለው ያንዳንዱ ለቅሶ ደግሞ ትንሽ ያስቃል እና ይገርማልም የዚህ ሴት ግን ከባድና ጥልቅ የሆነ ውስጧ በጣም ያዘነባት ሴት ነች እና ይሄ የምታስበው እንደ አይን ብሌን አስባ የምታየው ልጅ ልጇ ወደ መቃብር ሊገባ ነው ዛሬ መልእክቴ ምንድነው ካላችሁ እንደው የኔ ነገር ሊጨልም ነው ከዚህ በኋላ የሚቀጥል አይመስለኝም ለምትሉ ሰዎች ጌታ ያያል ቅንጃችሁ ነሱና ጌታ ያያል በሉ የመጨረሻ ተናገሩ ባካችሁ ጌታ ያያል ማለት ጌታ ሰው ብቻ አይደለም ያው አገር ያያል ባንታውስ ትውልድ ያያል ወድሞቼ ያያል ሲባል ስለሆነ ሴትዮ ብቻ አታስቡ ይወላችሁ ጌታ ሲያይ የአገር ታሪክ ይቀየራል አንድ ጊዜ ጌታ ይየን አሜን ጮክብና አሜን በሉ ይወላችሁ የጌታ አይን የሆነ ስለሆነ ሰው ብቻ አታስቡ ስለሆነ የሆነ እዚህ ብቻ አታስቡ የጌታ አይን ያረፈባቸው አገሮች የጌታ አይን ያረፈባቸው አገሮች ለምሳሌ ተዚላችሁ ከሆነ የእስራኤል ህዝብ ከግብጽ ከወጣ በኋላ የመጨረሻው ፊት ለፊታቸው የኤርትራ ባህር ነበር መጽሐፍ ቅዱስ አየ ወረደ ይላል አወካቸው ወደ ጭንቅም አስገባቸው የጌታ አይን ሲያርፍ ሰው ላይ ምራፍ ይቀየራል ጌታ ይየን ጮክብና አሜን በሉ እስቲ ጌታ ሆይ እየኝ ይበሉት ባካ ጌታ ሆይ እና የጌታ አይን ሲያይ የሆነ ሀብታም አይደለም ያያችሁ የሆነ ባለስልጣን አይደለም ያያችሁ እሱ ሲያይ ምራፍ ይቀየራል እሱ ያየው ሰው ጨለማ ወደ ብርሃን ይቀየራል እሱ ያየው ሰው ማለት ጊዜው የሞላ ጽዋው ሲደርስ የመጎብኘት ሲዝን አይኑ አንተ ላይ ሆነ ማለት በቃ አለቀ በነገራችን ላይ ጌታ ማያቸው ሰዎችም አሉ ሚያያቸው ሰዎች አሉ ማያቸው ማናቸው ካለች እኔ ታላቁ ምናምን ስትል አይህም በፊትም አይህም አሁንም አይህም ጌታ ክርስቶስ ሁለት ሰዎች ይናገራል አንደኛው ደረቱን የሚደቃ ሰው ትዛላችሁ ቤተ መቅደስ ጋር መጥቶ ደረቱን ይደቃል እኔ ኃጢአተኛ ነኝ ይላል አንደኛው ደግሞ እንደሱ ስላላረከኝ ይላል ማለት ስፔሻል የሆኑ ሰዎችን ጌታ ማለት ራሳቸውን ትልቅ የሚያደርጉ አይ ዛሬ ልናገር የፈለኩት የኔ ጉዳይ ከባድ ነው የምትሉ ሰዎች ጠንካራ ነው የምትሉ ሰዎች ጌታ ያያል ጮክበና አሜን ብሉ ያያል ማለት አለቀ አንድ ሰው እንኳን ቤት ገብቶ አልጋ ባይኖር አልጋ ይገዛል አይደል ግን እንቅልፍ አይገዛም አይደል የሆነ ነገር ይሰጣል ፔንኪለር ነው ፓናዶል ነው ጌታ አየህ ማለት ታሪክ ይቀየራል እና ተቀበሉት ጌታ ይህ ብሉት ጌታ ለዚህ ነው በብሉይ ኪዳን ውስጥ የመዝሙር መጽሐፍ እግዚአብሔር ይባርክ ፊቱን ያብራል ይራራል ይጠብቅ ይሄ ፊቱን ያብራል ማለት ይህ ማለት ነው እሱ ሲያይ ከጨለማ ውስጥ ያወጣል እሱ ሲያይ ዘርህን የታገለ ዘንዶ ይወጋል እሱ አየህ ማለት ከድግድግ ጨለማ ውስጥ ያወጣል እስቲ ጌታ ያያል በሉ ባካችሁ ጮክ ብለ የመጨረሰ ጌታ ያያል በሉ የትም ውስጥ ሁን ምንም ውስጥ ሁን ከባድ ችግር ውስጥ ሁን እሱ አየህ ማለት አለቀ ለዚህ ነው እኮ በብሉይ ኪዳን ዳዊት ከመሾም በፊት ሰው ፊት ያያል እኔ ግን ምን አያለሁ አለ እሱ ሲያይ ከበግ ጠባቂነት ወደ ንግስና ነው እንደዚህ አስጦ ልጅ ነው የሚቀይር ጌታ ያያችሁ እስቲ ጌታ ይየኝ በሉ ጌታ ሆይ አየ ማለት
አንተ ቤተሰብ ውስጥ ስር የሰደደ እርግማን ይሰበራል። አሜን። አሜን አትልም? ማለት ሚታገልህ እርግማን፣ ሚታገልህ ሐዘን፣ ሚታገልህ ጉስቁልና፣ ሚታገልህ ጨለማ፣ ሚታገልህ የመናፍስ ተግዳሮት ለአንዴና ለመጨረሻ ጊዜ ይወጋል። እችን ሴት አባት ባሏን የገደለ ልጇን ሞተ፣ የዘመና ጨለማ ነው የተከተላት። የናዝሬቱ ኢየሱስ እችን ሴት አያት። ስንቶቻችሁ እንደገባችሁ አላውቅም። እኔ ዛሬ ልምከራችሁ፣ በተሰበረ በተዋረደ ብላላችሁ ጌታ ያያል። አሜን። ጮክበና አሜን በሉ። ማለት ሲያይ እኔ የምለው ነው የምነግራችሁ። እየኝ ይላል አንዳንዴ። ጌታዬ እየኝ ስትል የቦታ ለውጥ ይሆናል። አሜን አትሉ? አሁን ሰው የሚቸገረው ሰው እንዲያይ ነው። አሁን ይሄ ዓለም ሰው ለእንዲያዩ ይፈልጋል። እሱ ሲያይ ጋምቤላም ሁን ጉርጓዱም ውስጥ አሜሪካ ሁን መቃለቀ ምናፍ ይዘጋል። የኔ ሄድ ጌታ ይሽ አሜን አትሉ? አሁን አንዳንድ ሰው የሳይኮሎጂ ጋር ችግር አለበት። ሰው እንዲያዩ ይፈልጋል። እንትኑ ምናምኑ ምን አይደለም። የሰው ለውጥ ፓናዶል ነው። ሰው ያይ በቃ ይሁን ምናም ይላል። ግን የጌታ አይ እንደሱ አይደለም። ከሱ ያልፋል። ጮክበና አሜን በሉ። እስቲ የገባው ሰው ባካችሁ ለጌታ ክብር አምጡለት። እሱ አየህ ማለት በቃ አለቀ። ትግል አያስፈልግህም። ብዙ ጥሬ ግሬ ምናምን አያስፈልግህም። ውስብስብ ውስጥ እኮ አትገባ። አንዴ ይህ እሱ በቃ አንዴ ይህ ሙላ አንዴ ካየህ በቃ አለቀ። ሰው ቢታገልህ መናፈስ ቢታገልህ አይችልም። የጨለማው መንግስት ቢታገል፣ የአውሬው ኃይል ቢታገል፣ የሰው ምላስ ቢታገል አይችልም። ክብር ለርሱ። ጌታ ይያችሁ። አሜን። አንተም ሰው የሰው ሚዛን አለ። አንተን ሰው የሚያይበት፣ አንቺን ሰው የሚያይበት። ጌታ ግን ጥልቅ ነገር ከልብስ አልፎ ከከረባት አልፎ አረን ከኑሮ አልፎ ካንተ ጭንቅላት አልፎ ታሪክህን የሚቀይር ነገር ነው። ክብር ለርሱ። ጌታ ያያቸው ሰዎች ከባድ ለውጥ ያመጣል። ስለዚህ እቺ ሴት ከለቅሶ መካከል ውስጥ ከብዙ ህዝብ መካከል ውስጥ ጌታ አያት እና በጣም ካላስቸገርኳችሁ ለጌታ አጨብጭቡለት። ጌታ ያያል ብላችሁ በቃ ጌታ ያየው ሰው አሁን አይም ወይ ያያል። ማያቸው አሉ። አዎ በጣም ማት ሰዎች እግዚአብሔር ማያው ሰው ደግሜ ነገራችሁ። የዳዊት መጽሐፍ የሚያየው ሰው ሲናገር በዚህ የእግዚአብሔር መስዋዕት ይሄ ነው። እግዚአብሔር የተሰበረና የተዋረደ ልብ አይነቀም። ቤተ መቅደስ ሰሩና አይሁዳውያን ከምርኮ መልስ የኢሳይያስ መጽሐፍ የመጨረሻው ቃል ቤተ መቅደስ ሰሩና ናግባ አሉት። እኔ አልገባም እዚህ ቤት አላችሁ። ለምን? ሰማይ ዙፋኔ ነው፣ ምድር የግሬ መረገጫ ነው። ለእኔ የምትሰሩልኝ ቤት ምን አይነት ነው? እግዚአብሔር ምን ይፈልጋል? የተሰበረና የተዋረደ ልብ፣ በቃሌ ወደሚንቀጠቀጥ ወደዚህ ወደ ትሁት ሰው እማያቸው። ለምን ነው የእግዚአብሔር ጉብኝት የሚያልፋቸው ብዙ ሰዎች? እኔ ታውቃለህ ይሉታል። መጥፎ ነው እሱ። እሱ በጣም ተጠንቀቁ። 2011 2010 2009 እየታገለ የመጣ ትግል ጌታ ዛሬ ካየ መቃለቅ። ጮክበን አሜን በሉ ባክ። 13 10 10 አትቀጥልም። አንዴ እየኝ። እግዚአብሔር ሲያይ አይኑን አንተን ሲያይ መቃለቅ። ሃሌሉያ። ክብር ለመድኃኒዓለም ይሁን። ኢየሱስ ጌታ ነው። ስለዚህ ሴት አያት። ምን ሆና ተሰብራ? ምን ሆና በቃ ያዳኛል ብለ ምን ሆና? ከዚህ በኋላ ነገር ይጨልማል። ከዚህ በኋላ መቀጠል አልችልም። ከዚህ በኋላ ኃይል የለኝም። ከዚህ በኋላ መውጣት አልችልም። የኔ ጨለማ ህይወት እየቀጠለ ነው ላለችው ሴት አያት። ይወላችሁ ሞኝ እንዳትሆኑ። ለዚህ ነው እኮ በብሉይ ኪዳን ውስጥ ኢሳይያስ ምዕራፍ 58 ይመስለኛል፣ ስለምን ጾመን ጸለየን አንተ አትሰማም አታይም ብለውታል። ሰው ጾሞ ጸልዮ ስርዓት ነው የሚፈጽመው። እመኑኝ እግዚአብሔር ምን ያህል ልብ ያህል
ጾመዋል እኮ ጸልየዋል አልቅሰዋል ለምን አትሰማም አምላክ ለምን መልስ አታመጣም እኔ የምፈልገው እኮ ጾም ይሄ ነው ምንድነው የበደልን ስራት ትፈቱ ዘንድ ለተቸገረ ትቆረሱ ዘንድ ያዘነውን ትፈቱ ዘንድ የወደቀ የዛን ጊዜ ተጠራኛለ እኔም መልስ አንደንኩ ካባቱ ተቀበለውን ባህሪ ነው ይዞም ይመጣ ቸርች ውስጥ ራስ ሲቀመጥ ራሱ በቃ በት ቤት በተቃጣቃለ ብሎ ነው አልፈ ዘመንህ ስቃይ እንዳይሆን ዘመንህ ስቃይ እንዳይሆን እግዚአብሔር የተሰበረ ልብ ይስጥ ምን የሚል እርዳኝ አልችልም አላውቅም አግዛኝ ምን ሰው ዛሬ በዚህ ምሽት ጌታ ያያናል እስቲ ጌታ ያያል በሉ በጌታ ከዛ ጌታ እቺን ሴት ያላትም ሁለት ሶስት ነገር እንገራችሁ አያት ምን አረገ አታልቅሽ ለምን እኔ መጥቻለሁ ለቅሶሽ አይቀጥልም ጌታ ያየው ሰው ማይቀጥሉ ካንተ ጋር 30 40 አመት የታገለ 10 አመት 7 አመት የታገለ መከራ ይቆማል አሜን ጮክበና አሜን በሉ ለምን እኔ አሁን አንድ አፍታ ማር ለማጎኑ ያለው የነገስታት ንጉስ ስለሆነ ልጇ ሞቶ አው ሚያስለቅሳል አው እንባሽ ይቆማል እሱ ሲያይ ዘርህን የታገለ የለቅሶ መንፈስ ይቆማል አሜን በሉ አታልቅሽ ለምን እንባሽ ላደርቅ መጥቻለሁ ስለ ልጆችሽ መታለቅሽው ስለ ሀገር መታለቅሽው ስለ ቤተ ክርስቲያን መታለቅሽው ጌታ ሲመጣ ለቅሶ ወንድሜ ጌታይ አትጨነቅ አንዴ ብቻ አታልቅሽ ልጇ ሞቶ አዎ እኔ ያለሁ አላ ጌታ እኔ ያለሁ ባይ ዘ ወይ ጌታ አንዴ አየህ ማለት በቃ አለቀ ክብር ለርሱ አሜን አትሉ አታልቅሽ ያላት አጠገባቹ አታለቅስም ብሎት አታለቅስም ማለት ያቺ ለማልቀስ እንኳን ብትፈልግ ኃይል ታጣለ ለምን የሱ መገኘት ስላለ የሱ ሸከናው ክብር ስላለ አንድ ቀን አንድ ቤት ለአስራ ሰባት አመት የተጋቡ አንድ ሰዎች ነበሩ ተጋብተው ባሏ ድንገት ሞተ ወደ ጌታ ጌታ ፈልገዋለሁ ብሎ ወሰደው እና ሴትዮዋ መጽናናት አቃታት በጣም ሀዘኗ ከባድ ነበር እንደዛ ቀን ለቅሶ ተሰምቶኛ አቅም ሁለት ልጆች አሏት እዛ ቤት ችግር የለም ማለት የሚያስለቅስ ነገር የለም ግን የሚያስለቅሳት የባለ ጉዳይ ነው እንጂ የኑሮ ጥያቄ የለም ቤቱ ያስታውቃል ይነግራቸዋል ቤቱ ራሱ ምንም ችግር እንደሌለ ኢኮኖሚ ምናምን ልቀቅ የሚባል ጸሎት አያስፈልገውም ቤቱ ሙሉ ነው ማለት እና አንድ ቤተክርስቲያን አገልግዬ ስወጣ ምሳ በላ ተባልኩኝ ያስታውቃል ሀዘን እንዳለ ቤቱ ላይ እና ከባድ ለቅሶ ነው ትንሽ ቀመስኩና ከዛ በኋላ በል ጸልይላት አለኝ ቤተክርስቲያን ሽማግሌ ጸልይላት ብለውኝ ለጸልይላት ስል ወንድሜ ጸሎት አቁም አለች ምን ነው ሐዋርያው እንትና ጸልዩልኛል ቄስ እንትናም ጸልዩልኛል የአሜሪካውም ጸልዩልኝ እንትናም ጸልዩልኝ ብዙ ሰው እና አሁን ይበቃል መሳበልታል ጌታ ያበረከ በሰላም ይደረች ያው እኔ ደግሞ ትንሽ ደረቅ ያልኩኝ እንደው አንድ 3 ደቂቃ ስጥኝ አልኳት በቃ አለች ያው እሺ ብትለውን በልብላ በቃ ሀዘኗ ከባድ ስለሆነ ያቺ ያንዳንድ ሰው ሀዘን እንደምናወራው አይደለም ሀዘን ክፉ ነው ሀዘን አይምር ሆን ያንቀል ልብህን መንፈስን ለዚህ ነው ያንዳንድ ሰው ሀዘን በሽታ ያመጣል በጣም ከባድ ነው በጣም አደገኛ ነው ይሰብራል ልብህን የሀዘን አኪም ቤት የለም የልብ ሀዘን አኪም ቤት በአለም ላይ የለም ኢየሱስ ብቻ ነው ከዛ በኋላ ቆሜ በልሳን መናገር ጀመርኩ ምንም አላልኳትም እንዲልሻል ጌታም አላልኩም እና ያያየች ነው በልሳን እየተናገርኩ የጌታ መንፈስ መጣና ኮምበሮ ላይ ብድግ ካረጋት ቤቷ ሰፊ ስለነበር ሮጠች ባሌ ኢየሱስ ነው አለች ወድሃለሁ አለች ወንድሞቼ ሀዘን የሚሰብረው የጌታ መገኘት ብቻ ነው ዛሬም ቤታችሁ ላይ ኑሯችሁ ላይ የሚታገላችሁ የሐዘን መንፈስ የተሰበረ ይሁን አሜን ትዳራችሁ ልጆቻችሁን ጤናችሁን ኢኮኖሚያችሁን ዘመናችሁን የሚታገል የሐዘን እባብ ጭንቅላቱ ይፍረስ አሜን ኢየሱስ መጣ ለቅሶ ይበቃል አለ አቆሚያለሁ ቤታችሁ ጌታ አይጥፋ አሜን በሉ እሱ ያለበት ቤት ሐዘን አይቀጥል እዚህ ነው አላዛር ጋር ሞቷል እኮ ሲመጣ በቃ ምንም ተኝቷል አይደል አስነሳው አለ ኢየሱስ እሱ ሲኖር ግን ጌታ ዛሬ በዚህ ምሽት ምን ይፈልጋል ካላችሁ እሱን የተሰበረ የተዋረደ ልብ ጌታ ይስጥ
ጮክ በና አሜን ብሎ አታልቅሽ አታልቅሽ አሁን እኔ ያለሁ ቤትሽ ውስጥ የባለሽ ለቅሶ ይበቃሻል ልጅሽ ሞቷል አው ይሄ ለቅሶ አይቀጥልም ይሄ ሞት አይቀጥልም ይሄ የምትተማመኝበት ልጅ ወደ መቃብር አይሄድ ማለት ወደ መቃብር ይሄዱ ነው ይሄ ሁሉ ታሪክ የሚሆነው ወደ ቀብር ይሄዱ አው አታልቅሽ ሰው ሳይገረም አይቀርም እንዴት አታልቅሽ ታለ እኔ ያለዋ ጌታ ያለበት ቤት ዛሬ መልእክት አለኝ ከቤታችሁ ላይ የለቅሶ መንፈስ የተነቀለ ይሁን አሜን ይሄ ለቅሶ የሚወድ መንፈስ ከዘመናችሁ ከቤታችሁ ላይ የተሰበረ ይሁን አንድ የቅርብ ዘመድ አለች ለቅሶ ተወደለች ለቅሶ በጣም ምትል አንድ ዘመድ አለች ቆርጬ ጣልኳት ሁልጊዜ ማን ሞቷል ትለኛል እና መንፈስ ነው እና ደግሞ ለቅሶ አልወድም ብዙ ዝም ብሎ ምትቀላቀልኝ ማን ነው ሞታው ትልም ለምን ነጠላ ለብሳ በቃ ለማና እኛ ሀገር ለቅሶ የሚወድ መንፈስ አለ ይሄ በጣም ከደስታ ጋር አይቆም ለለቅሶ ግን ጎበዝም ይሆን መንፈስ አለ አርበኛ ነች አንድ እኔ ዘመድ አለች እና ቆርጬ ጣልኳት እቺ ያች ለቅሶ የሚወድ ሚል ስፒሪት አለኛ ሀገር በነገራችን ላይ ኢትዮጵያ ውስጥ በጣም ከበባድ ሀዘን ነበር እንደውም በሯጮቹ የወርቅ መዳሊያ ሲያገኙ እኔ እንደውም ለይት 10 ሰዓት ተነስቼ እጅ ጸልይ ነበር ልቀቅ ይያልኩ ማለት ነው እዛው እነተም ለቀቃቸው ሁሉም ብትናረጋቸው ኢትዮጵያ ላይ ያለው የሀዘን መንፈስ ተሰበረ እና ለቅሶ የሚወኛ ሀገር ለቅሶ ይወድ ተቀለ ለቅሶ የሚወድ ራስ ቁጭ አለ ዘር ውስጥ ያለ የሚታገል የለቅሶ መንፈስ አለ ሲወስ ይሞት ደስም ይለው እባብ አለ ይህ ጭንቅላቱ ዛሬ ይሰበር አሜን ጮክ በና አሜን በለው አለ ለቅሶ የሚወድ በቃ ደስም ይለው ይሄዳለው ሚል ይሄን ማለት ማን ነው ሞተው ሚል መንፈስ ማለት ይሮንድ መንፈስ አለ ለቅሶን የሚያቀጣጥል ያልቅስ ይውጣለት ሚል መንፈስ አለ ይሄ የሚታገላችሁ ዘራችሁ ላይ ለቅሶ መንፈስ እጃችሁን አንሱ ዛሬ ከቤታችሁ ላይ ከዘመናችሁ ላይ ከኑሯችሁ ላይ የተሰበረ ይሁን ከልጆቻችሁ ላይ ይሰበር ከኢትዮጵያ አየር ላይ ይሰበር የለቅሶ መንፈስ የተመታ ይሁን አሜን ኢየሱስ መጥቶ አታልቅሽ ሁለተኛ የነገራት አዘነላት ይላል አጠገባችሁ ጌታ ያዝንልሃል ብሉት ለት ጌታ ያዝናል ማለት ይላል አይደለ እሱ አዘነልህ ማለት አለቀ አየ ሰው ሲያዝን ለለቅሶ የሆነ ነገር ይዞልህ ይመጣል ጌታ እኮ አዘነልህ ማለት በቃ አለቀ አይልም ነው አው አይዞ አይልም ያቺ እሱ ሲያዝን ለዚህ ነው ይራራልህ የሚለው ቃል ነው የሚገባኝ ጌታ ይራራል ጮክ በና አሜን በል ማለት ለዚህ እኮ ነው ጳውሎስ የርህራሄ አምላክ ይላል የርህራሄ አባትና አምላክ የእግዚአብሔር መለኮታዊ ርህራሄ ከቤት ላይ ያለውን ጨለማውን ያነሳ ሲራራ ዘርህ አይወድቅም ሲራራ አትወድቅም ሲራራ ከድቅድቅ ጨለማ ውስጥ ያወጣል አዘነላት ማን የሆነ ሰውዬ አይደለም ጌታ አዘነላት አያችሁ የርህራሄ ድርጅቶች አሉ እነሱ ፔንኪለር ናቸው ፓናዶል ናቸው የሆነ ነገር ይረዱሃል እግዚአብሔር አዘነል ማለት ስር ነቀል ለውጥ ይመጣል ቤቷ ስር የሰደደ ጨለማ አለ ቺን ሴት አታልቅሽ ከዛስ አዘነላት ይላል አታዝንም ትላለችው አልሰው ወንድም እግዚአብሔር ሲያዝን ግላንተ አለቀ ክብር ለኢየሱስ ይሁን አዘነላት እግዚአብሔር ይባርክ ፍቱን ያብራል ምን ይበለል ይራራል ሲያዝንልህ አለቀ ክብር ለኢየሱስ ይሁን ኢየሱስ ጌታ ነው የጌታ ሐዘን እንደ ምድራዊ ፍጥረታዊ ሰው አይደለም የጌታ ሐዘን ሰክስቆ የለውጥ ጎዳናህን ይቀይረዋል እና አንዳንዴ እንደሱ ጸልያለሁ ራራልኝ ይላል ታምናላችሁ የእግዚአብሔር ርህራሄ ስጃችሁን ጌታ ሆይ ራራልኝ ብሉ ድገሙ ሲባካችሁ የመጨረሻው ውጁ ባካችሁ ጌታ ሆይ እንደሱ ላለ ብዙ ጊዜ እንደሱ ላለ ራራልኝ ይላል ራራልኝ ስለምትበላ አይደለም እኮ እኔ አሁን ስለራበኝ አለም ራራልኝ ብሉ አቃለሁ እኔና ጌታ ያቀዋል በምን ራራልኝ እንደምለው አየህ
አያችሁ አንደር ሰው ሲበላ ሲጠጣ አይደለም የእግዚአብሔር ርኅራኄ ዘመናት ያሻግራል። የእግዚአብሔር ርኅራኄ ከጥልቅ ሐዘን ውስጥ ከጥልቅ ስር ከሰደደ ትግል ውስጥ የአባቶች አምላክ ተሸክሞ ያወጣል። አለበለዚያስ ትግል ይሆናል ህይወት ትግል ተዳሮት ውጊያ ጨለማ ከባድ ነው። አግዘኝ ማለት ነው እርዳኝ አዘነላት ይላል። እና ዛሬ መልእክቴ አንድ ነው ጌታ ያያል። አጎንብሳችሁ የመጣችሁ አቅም ያጣችሁ ከዚህ በኋላ የኔ ጉዳይ ወደ ጉርጓድ ሊገባ ነው ወደ ጨለማ ሊገባ ነው እኔ መቀጠል አይመስለኝም ለምትሉ ሰዎች ጌታ ያያል። እሱ ሲያይ ወደ ቃ መቃብር የምትሄድበት መንገድ ይቀየራል። የኔ ጉዳይ ጨለማ ነው ከዚህ በኋላ ያልቃል በምትሉ ጉዳይ ላይ ታሪክ ይቀየራል። እና የመጨረሻ እዚህ ውስጥ ያየሁት ጌታ ቃሬዛውን ነካው ይላል። ችግሯን ነካው። እና ካላስቸገርኳችሁ ጌታ ነገሬን ይንካው ብሎ ተጠቀበ። ጌታ ይንካው በቃ እሱ ሲነካ ሬሳ ነው። አዎ በቃ አለ ጌታ። ጌታ ሲነካ እኮ አለቀ። ትልልቅ ሰዎችን ጌታ ቀይሯል። ታውቃላችሁ ይሄ የሞተን ሬሳ ከእሷ ጋር ነበር ዲል የሚያደርገው። ምን አይነት ደስታ ነው! ምን አይነት ትልቅ በረከት መሰላችሁ! ዛሬ ምለው የገባችሁ እውነት ይሄ ቀን የተባረከ ቀን ነው። ዛሬ ባርካችኋለሁ። የጌታ አይን በእናንተ ላይ ይረፍ። ጮክ በሉ አሜን በሉ። ማለት አትታገሉ ከሰው ጋር ማለት ሰው እንዳያችሁ አትታገሉ። እቺ ሴት ቀልቡን ሳበችው። ሚያወራት አታልቅሽ፣ አዘነላት። ከዛ የሚያስለቅሳትን ችግሩን ነካው። ዋናው ኮዟን ዋና ነገራችሁን ጌታ ይንካው። አሜን በሉ ባካችሁ። የኢትዮጵያን ጥያቄ ዋናውን ጌታ ይንካው። የሚያስለቅሰንን በየሳምንቱ በየወራቱ በየአመታቱ የሚታገልን ዘንዶውን ጌታ ይውጋው። እቺ ሴት የሚያስለቅሳት ኬዝ የዚህ ልጅ ጉዳይ ነው። ሄዶ ነካው ይላል። ክብር ለመድኃኔዓለም ይሁን። አሜን በሉ። እንደዚህ እየተናገርኩ የብዙ ሰው ጦርነትን ጌታ እየሰበረ ነው። ስለማይ ነው ጌታ ይነካዋል። አሜን በሉ ባካችሁ። ጠንካራ ጉዳይህን የሚያስለቅስህን ካንተ ጋር የታገለን ጌታ ይነካዋል። ነካው። ብዙ ሰው እኮ ተሸክሞታል። ነገር ግን የነገስታት ንጉሥ የጌቶች ጌታ የሆነው ኢየሱስ ቃሬዛውን ነካው። አንተ ጎበዝ ልሃለሁ ተነሳለሁ ይላል። ክብር ለኢየሱስ ይሁን። የመጨረሻ እዚህ መጽሐፍ ውስጥ ያየሁትን አስተውዬ ልጸልይ፣ ጸሎት እንጸልያለን። እዚህ ውስጥ መጽሐፍ ውስጥ ያስተዋልኩት አንዱ ትልቁ እዚህ ውስጥ ታላቅ ነቢይ በመካከላችን መጥቷል ብለው እግዚአብሔርን ምን አደረጉ ይላል? አመሰግኑ፣ ሴሌብሬት። አያችሁ እሱ ያለበት ቤት፣ እሱ ያለበት ከተማ፣ እሱ ያለበት አገር የተዘፈዘፈ አገራችን ላይ ያለው ዝፍዝፍ ደመና፣ የሐዘን ደመና ጌታ ይሰብረዋል። ምን ሆነ ይላል? ታላቅ ነቢይ በመካከላችን ተነስቷል ብለው እግዚአብሔርን አመሰገኑት። ለምን? ይሄንን ያደረከው አንተነ፣ ከዚህ ውስጥ ያወጣህን አንተነ፣ ለቅሷችን ወደ ደስታ የተቀየረው በአንተ ነው። ስለዚህ ብለው እግዚአብሔርን አመሰገኑ። ጌታ ይሄን አሜን በሉ። ከበባድ ነገር ሰምታችሁ አትጨነቁ። እኔ ንገራችሁ፣ አትሰቃዩም፣ መከራችሁ አይቀጥልም፣ የሚታገላችሁ ከእናንተ ጋር አይሄድም። ለምን? እሱ ብቻ አንዴ ካየህ ታያት። ሰው አይፈላሰፍም፣ ምን አይልም። አንዴ ያየው ሰው ቤቱ የማያቋርጥ ደስታ ሴሌብሬት ያደርጋል። ይሄ ለቅሶ የሚወድ የሚያላቅስ ሰዎች ራሱ አፋቸው ጠጥ ይላል፣ ጠጥ ይላል። ዋይ ጨለማ ተቀይሯል፣ ሐዘን ተቀይሯል። አንዳንድ ጊዜ ሰይጣን ብቻ እኮ ለሚታገልን የሰው አይምሮ በቃ እንዴት የሚል የሚታገልህ ይኖራል። ግን ሲያይህ በቃ ጌታ ረዳይ ስትል አለቀ። ይሄ የክፎች አፍ ጌታ ይዘጋዋል። ጮክ በሉና አሜን በሉ።
ዛሬ መልእክቴ አንድ ነው። ጌታ ያያል። ጌታ ያየው ሰው፣ ጌታ ጽዋው ይሞላለት ሰው፣ ጌታ ያየው ሰው። ስለዚህ ከሰው ጋር ሳይሆን ጌታ ሆይ እኔ ዋክን እኔ እንጸልይ።